ዩኬ ወይም ዩናይትድ United Kingdom በinternship ቪዛ ፕሮግራም መምጣት የምትፈልጉ ሰዎች በዛሬ ቪዲዮ የምናየው UK ኤምባሲ ወይም United Kingdom embassy internship yo, uh, ki imbasi, uh, opportunity አውጡታል ማለት ነው። ስለዚህ በዛሬው ቪዲዮ ይህንን ፕሮግራም የምናይ ሆናል ማለት ነው። እንዲሁም ደግሞ በባለፈው ቪዲዮ ፎርም የሞላችሁ ሰዎች አዲስ ኢንፎርሜሽን ማሳወቃችሁ ይሆናል ማለት ነው። ነገር ግን ከዚህ ሁሉ በፊት ለዚህ ቻናል አዲስ ሆናችሁ subscribe ያደርጋችሁ እንደዚህ አይነት ከስራ ጋር ከቪዛ ጋርና ከስኮላርሺፕ የተገናኙ ቪዲዮዎችን በመሰራበት ሰዓት ፎሎ እንደርሳችሁ እንዳትረሱ እንዲሁም ደግሞ ቪዲዮ ከመጀመር በፊት ሁላችሁም ላይክ እያደረጋችሁ ብዙ ሰው ጋር መድረስ ብዙ ሰው መጠቀም እንዲችል ማድረጋችሁን እንዳትረሱ ማለት እፈልጋለሁ ወደ ቪዲዮ ንግባ እሺ ጋይስ ተመልሽ ይመጥቻሉ እንግዲ ያው ለመናገር እንደማካኩት ዛሬ የምናየው ዩኬ ወይም ዩናይትድ ኪንግደም ኢንተርንሽፕ ቪዛ ኦፖርቹኒቲ ወጥቷል ማለት ነው ያ ማለት ለብዙ ሰው መጠቀም የሚችለው የቪዛ አይነት ወይም ደግሞ አሪፍ ኦፖርቹኒቲ ነው ማለት ነው ስለዚህ ን ኢንተርንሽፕ እንዴት አድርገ ማግኘት እንደምንችል ሊንክ ሁንስ እንዴት ነው ማግኘት የምንችለው እንዲሁም ደግሞ ፎርም ሁንስ እንዴት አድርገ የሚለን የምንሞለው ፉል ኢንፎርሜሽን የምሰጣችሁ ወይም ደግሞ ስቴፕ ባይ ስቴፕ የምናይ ይሆናል ማለት ነው ሌላኛው ደግሞ በባለፈ ቪዲዮችን ላይ ፎርም የሞላችሁ በ ብዙ የምትሆኑ ሰዎች አላችሁ ነገር ግን ለተወሰናችሁ ሰዎች ኢሜል ልከናል ኢሜል የላክንበትን ምክንያት ለትንሽ ሰዎች ነው ያ ማለት አንደኛ ክሬቴሪውን የሚያሟሉ ወይም ደግሞ ህጉን በትክክል የተከተሉ ሰዎች እንዲሳተፉ አድርገናል ያ ማለት ዱፕሊኬት ያደረጉ ወይም ደግሞ ደጋግማችሁ የሞላችሁ ሰዎች እንዲሁም ደግሞ ክራይቴሪያውን ያላሟላችሁ ስብስክራይብ ሳታደረጉ የሞላችሁ ሰዎችን አላክነም ማለት ነው ስለዚህ ያላክነው ክራይቴሪያውን ላሟሉ ወይም ደግሞ ያስቀመጥነውን ህጎች በትክክል ለተከተሉ ሰዎች ለትንሽ ሰዎች ኢሜል ልከናል ማለት ነው የመጀመሪያው ኢሜል ወይም ደግሞ ባለፈው የላክ ነው ኢሜይል የዌልካም ኢሜል ወይም ደግሞ ከኛ ጋር ጆይን ማድረጋችሁን የሚያሳውቅ ኢሜል ይሆናል ማለት ነው የላክ ነው እንዲሁም ደግሞ አሁን ቀጣይ ስቴፕ የሚሆነው ይሄ ኢሜይል የተላከላችሁ ሰዎች ማለት ነው ቀጣዩ ስቴፕ የሚሆነው ስልጠና ሚኖር ይሆናል ማለት ነው ወይም ደግሞ ለእናንተ የሚሰጥ ማሰልጠኛ ይኖራል ማለት ነው ስለዚህ እሱን ስልጠና ተካፍላችሁ በትክክል ፈተናው ማለፍ የምትችሉ ሰዎች ወደ ቀጣዩ ዙር የምንገበ ይሆናል ማለት ነው ስልጠናው እስካሁን አልተ አልተጀመረም ያ ማለት ከሌላ ስልጠና ከሚሰጡ ድርጅቶች ጋር የተነጋገርን ያለ ነው ስለዚህ እሱን ስልጠና የሚሰጥ ድርጅት ባገኘን ሰዓት ለእናንተ ኢሜል የምንልክላቸው ይሆናል ማለት ነው ስልጠናው ሊሆን የሚችለው እስካሁን እያሰብንም ያለ ነው ወይ በዙም በቪዲዮ ሊሆን ይችላል ወይም ደግሞ እንደ አሰልጣኙ ይታይና ደግሞ በፒዲፍ ወይም ደግሞ በሌላ ዶክመንት ታይፕ የምንሰጣቸው ይሆናል ማለት ነው ከዚህ ደግሞ ፈተናዎች የሚኖሩ ይሆናል ማለት ነው ስለዚህ እነዚህን ፈተናዎች የምታሟሉ ሰዎች ላይ ወደ ቀጣይ ፕሮሰስ አብረን የምንቀጥል ይሆናል ማለት ነው ሌሎቻችሁ እስካሁን ሞልታችሁ ማለትም ህጉን ተከትላችሁ ደግሞ ኢሜል ሳይላክላቸው የቀራችሁ ሰዎች ደግሞ ካንስል የተደረገ ሳይሆን ህጉን በትክክል የሟላችሁ ሰዎች እና ያስቀመጥናቸው ነገሮች በትክክል የተከተላችሁ ሰዎች ነገር ግን ኢሜል ያልተላከላችሁ ሰዎች ደግሞ በሁለተኛው ዙር ላይ ማለት ማለትም ልክ ከነዚህኞቹ ዙር በኋላ ወደ ሰከንድ ዙር ላይ የምናካትታችሁ ይሆናል ማለት ነው ነገር ግን ደግሞ ኢሜልም ያልነክልላችሁ ዝም ያላችሁ ሰዎች አላችሁ ያ ማለት ህጉን በትክክል ት ዱፕሊኬት ያደረጋችሁ ሰብስክራይብ ሳታደረጉ የሞላችሁ እንዲሁም ትክክል ኢንፎርሜሽን ያላስገባችሁ ሰዎች በዚህ መልኩ ነው የምትቀጥሉት ከኛ ጋር ማለት ነው ይህንን ለማሳወቅ ያክልም ስለዚህ ኪፖናችሁ ኢሜይል መጠበቅን የሚጠበቅባችሁ ማለት ነው አዲስ ኢንፎርሜሽን ሲኖር በዚሁ መጥቼም ስለማሳውቃችሁ ችግር አይኖረውም ማለት ነው ወደ ጉዳያችን ስንመለስ በዛሬ ቪዲዮ የምናየው ኢንተርንሽፕ ነው ማለት ነው ስለዚህ ይህንን ኢንተርንሽፕ ያወጣው የዩኬ ኢምባሲ ይሆናል ማለት ነው ስለዚህ ይህንን ሊንክ ለማግኘት እንደ ሁልጊዜው ማድረግ የሚጠበቅባችሁ ጎግል ላይ ወይም ማንኛውም ሰርች እንጅ ላይ ከገባችሁ በኋላ ጆሲ ቢሲ ብላችሁ ትጽፋላችሁ ማለት ነው ጆሲ ቢሲ ብላችሁ በምጽፉበት ሰዓት ላይ መጀመሪያ የሚመጣላችሁ ዌብሳይት አለ ማለት ነው ዚጋ ጆሲ ወርልድ ቢዝነስ ኤንድ ኮንሰልታንት የሚለው ማለት ነው ስለዚህ እሱን አንድ ጊዜ ትነቁታላችሁ ማለት ነው እሱን በምትነቁበት ሰዓት ወደ ውስጥ ፔጅ ያስገባችኋል ማለት ማለት ነው ከዛ በመቀጠል እዚህ ጋር መጀመሪያ ላ የምትመለክቱት ዩኬ ኤምባሲ ፔድ ኢንተርንሽፕ የሚለው አለ ፌብሪ የሚለው ማለት ነው ስለዚህ እሱን ነው አንድ ጊዜ የምትነኩት ማለት ነው እሱን በምትነኩበት ሰዓት ቀጥታ ወደ ውስጥ ፔጅ ያስገባችኋል ማለት ነው እዚህ ጋር ስለ ኢንተርንሽፕ የተቀመጡ ነገሮች አሉ ወይም ዝርዝሮች አሉ ማለት ነው እዚህ ላይ ለምሳሌ የተቀመጡት ይሄ ኢንተርንሽፕ ለማን የሚያገለግለው ምናምን ነው የሚሉት ያ ማለት የባክግራውንድ ኤዱኬሽን ያለ ወይም ደግሞ ትምህርት ላይ ያለ ሰውም ሊሆን ይችላል ነገር ግን ስኪሎ ቪዲዮዎችና ኤክስፔሪንሶችን ማቅረብ የሚችል ማለት ፕሩፎችን ማቅረብ ለሚችል ሰው የሚሆን ኦፖርቹኒቲ እንደሆነ ይናገራሉ ማለት ነው እና ደግሞ ኤሊጅብል ክራይቴሪያው እንደየ ኢንተርንሽፑ የሚለያይ መሆኑን ይናገራቸዋል ማለት ነው እዚህ ጋር መጀመሪያ ላይ አይታችሁት ከሆነ ሲክስ ኦፕን ኢንተርንሽፕ ይላል ማለት ነው ያ ማለት ኦንላይን አፕሊኬሽን እንደሆነ እና ስድስት የተለያዩ ኢንተርንሽፖች እንዳሉ ይናገራል ማለት ነው ስለዚህ ክራይቴሪያው ልክ እንደየ ኢንተርንሽፑ ስለሚለያይ ክራይቴሪያ እዚጋ ተብሎ አልተቀመጠ ማለት ነው ቴለጀስት ተብሎ የተቀመጠው እንደየ ኢንተርንሺፑ የሚለያይ መሆኑን ነው የሚያሳውቀው ማለት ነው ስለዚህ በዛ መልኩ ይሆናል ማለት ነው ከረቱ ኦፖርኒቲ ወይም ደግሞ አሁን ላይ ያለው ኦፖርኒቲ ፌብራሪ ውስጥ እንደሆነ ይናገራል ማለት ነው ስድስት ኢንተርንሺፕ አቬሌብል እንደሚሆኑ ወይም ደግሞ እንደሆኑ ይናገራል ማለት ነው ስለዚህ እነዚህ እነዚህ ነገሮች በትክክል አንብባችሁ በምጨርሱበት ሰዓት ላይ ልክ እንደ ሁልጊዜው ማድረግ የሚጠበቅባችሁ እዚች ጋር የምትመለከቷትን ሊንክ አንድ ጊዜ መንካት ነው የሚጠበቅባችሁ በቀይ ያለችዋን ማለት ነው ስለዚህ እሷን በምትነኩበት ሰዓት ራሱ ቀጥታ ወደ ቀጣዩ ፔጅ ያስገባችኋል ማለት ነው እዚ ጋ ቀጣዩ ፔጅ ላይ ኢንተርንሽፖቹ በግልጽ የምታገኙበት ቦታ ይሆናል ማለት ነው ያ ማለት እዚ ጋ ስድስት ቅድም የነገርኳችሁ ኦፖርቹኒቲዎች እነማን ናቸው የሚሉትን በምታዩበት ሰዓት ላይ እዚ ስድስት ኦፖርቹኒቲ እንደሚገኙ ይነግራችኋል ማለት ነው እነዚህ ናቸው ኢንተርንሽፕ ኦፖርቹኒቲዎቹ ማለት ነው ሎኬሽናቸውን እዚ ማየት ትችላላችሁ ለምሳሌ ብዙ የተለያዩ ቦታዎች ላይ ዩኬ ውስጥ ሆኖ ማለትነ ወይም ዩናይትድ ኪንግደም ውስጥ ሆኖ እንደሚገኙ ይነግራችኋል ማለት ነው ሜክሲኮ ሲቲንም ጨምሮ ማለት ነው ስለዚህ እነዚህን ሎኬሽኖች አይታችሁ ፕላይ ብታደረጉ ሞር ሪኮመንድ አረጋለሁ ከለዚህ ግዴታቸው ደግሞ እንደ የኢንተርንሽፑ የሚለያይ ይሆናል ማለት ነው የመጀመሪያው ኢንተርንሽፕ ፌብሪ 13 ነው የሚያልቀው ሁለተኛው ፌብዋሪ 20 ሶስተኛው ደግሞ ፌብሪ 25ት የሚያልቅ ይሆናል ማለት ነው የሜክሲኮ ወይም ደግሞ ሜክሲኮ ሲቲ የሚገኘው ኢንተርንሽፕ ደግሞ ፌብሪ 26 ስድስት ይሆናል ማለት ነው እንደ ኔ በግል ሪኮመንድ እንደማረጋቸው ሜክሲኮ ሲቲ የሚገኘውን ኢንተርንሽፕ ክራይቴሪያ ወይም ሌጅብል ክራይቴሪያ የምታሟሉ ሰዎች አፕላይ ብታደረጉ ሞር አፕላይ ብታረጉ ሪኮመንድ ያርጋለሁ ማለት ነው የኢንተርንሽፕ አይነቱ ኢኮኖሚክስ ኢንተርንሽፕ ይሆናል ማለት ነው አፕላይ ለማድረግ አንድ ጊዜ ትነኩታላችሁ ከዛ መቀጠል ጆብ ካታጎሪው የሚነግራችሁ ፎሪን እንደሆነ ወይም ደግሞ ከውጭ የሚመጡ ሰዎችን የሀገሪቷን ሰዎች አለመሆናቸውን ይናገራል ማለት ነው ሌላኛው ደግሞ ጆብ ሰብ ካታጎሪ ደግሞ ኢኮኖሚክስ እንደሆነ ይነግራቸዋል ማለት ነው ስለዚህ ዚጋ የተቀመጡትን ኢንፎርሜሽኖች አንብቧቸው ላንጉች ሪኳርመንቶችም ይኖራሉ ማለት ነው አፕሊኬሽን ዴድ ላይኑ ግሬዱ ወይም ደግሞ ወርክ አወር ፐርዊኩ ጊዜ እንደሆነ ዱሬሽኑ ደግሞ ለስድስት ወር እንደሆነ ይነግራቸዋል ማለት ነው ሲቲዮን የመሳሰሉትን እንዲሁም ደግሞ ክፍያውን የመሳሰሉትን አይነት ነገሮች ይነግራቸዋል እንዲሁም ደግሞ ስታርቲንግ ዴቱ ደግሞ አፕሪል ኤት እንደሆነ ይነግራቸዋል 2024 ማለት ነው ኢንድ ዴቱ ደግሞ የሚሆነው ኦክቶበር 7 ይሆናል ማለት ስለዚህ የተቀመጡትን ኢንፎርሜሽኖች በትክክል ተከታታይ ሲጨርሱ አፕ ላይ የምትለውን በተን አንድ ጊዜ መንካት ነው የሚጠበቅባችሁ ማለት ነው እሷን በመትረኩበት ሰዓት ላይ ቀጥታ ወደ ፎርም ፔጅ የሚወስዳችሁ ማለት ነው እዚህ ፎርም ፔጅ ላይ መሙላት የሚጠበቅባችሁ ነገር ከናንተ ጋር የሚገኙ ኢንፎርሜሽኖችን በትክክል እንድታስገቡ ነው የሚጠይቃችሁ ማለት ነው ስለዚህ ዚግ የተቀመጡትን ኢንፎርሜሽኖች በትክክል ታስገባላችሁ ለምሳሌ እዚ እንደምትመለከቱት የላንጉጅ ፕሮፊሽንሲ አላችሁ ወይ ነው የሚሏችሁ ካላችሁ የስ ከሌላችሁ ነው ብላችሁ

ከልክ እንደየሰው ስለሚላይ እነዚህን ኢንፎርሜሽኖች በትክክል አስገብታችሁ ትንሽ ናቸው ትንሽ አነስ የሚሉ ስለሆኑ እነዚህን አስገብታችሁ ጨርሱ ሰሚት ማለት ነው የሚጠበቅባችሁ ማለት ነው በዚ ሰዓት ራሳቸው ኮንታክት ያደርጓችኋል ማለት ነው ስለዚህ በዚህ መልኩ ነው ዩኬ ኤምባሲ ኢንተርንሽፑን መሳተፍ የምትችሉት ወይም ደግሞ አፕላይ ማድረግ የምትችሉት ማለት ነው ስለዚህ የዛሬ ቪዲዮ መስል ነበር እንደወዳችሁት ምንም ጥያቄ የለው ማሰብ አስተያየት ኮሜንት ላይ ጻፉልኝ እንዲሁም መግቢያ ላይም እንደነገርባችሁ ከመውጣታችሁ በፊት ሁላችሁም ላይክ እያደርጋችሁ ብሶ ጋር መድረስ እንዲችል ማድረጋችሁን እንዳትረሱ እንዲሁም ለኔ ያላችሁን ሀሳብ አስተያየት ኮሜንት ላይ ጻፉልኝና ፍቅራችሁንም በላይክ አሳዩኝ ማለት ነው በቀጣይ ቪዲዮ ያገኛችኋለሁ ባይ